የጋምቤላ ክልል ምክር ቤት መደበኛ ጉባኤውን ዛሬ ማካሄድ ጀምረዋል የክልሉ ምክር ቤት ዋና አፈ ጉባኤ አቶ ላክዲየር ላክባክ እንዳሉት በበጀት አመቱ ያጋጥሙ በርካታ ማነቆዎችን በመቋቋም የክልሉን ህዝብ ከልማት ፍትሐዊ ጠቃሚ ለማድረግ የተሰራው ስራ በርታች ነው ጉባኤው የዳሴ ግድብ የውሃ ሙሌት በስኬት በተከናወነበት ማግስት መደረጉ ለበለጠ ድል የሚያነሳሳ በመሆኑ እስከ ፍጻሜው ድረስ የክልሉ ድጋፍ ይቀጥላል ብለዋል የክልሉ ርዕሰ መስታድር አቶ ኡመድ ኡጁሉ የ2014 የበጀት ዓመት የክልሉን መንግስት የልማትና የመልካም አስተዳደር እቅድ አፋጽም ሪፖርት ለምክር ቤቱ አቅርበዋል ርዕሰ መስታድሩ በሪፖርታቸው እንዳመላከቱት ባለፉት አራት ዓመታት የተገኙ ተሞክሮችን በማስፋት በርካታ ተግባራት ሲከናወኑ ቆይተዋል በልማትና በመልካም አስተዳደር ዘርፍ ከህዝቡ ለሚነሱ ቅሬታዎች ልባት ለመስጠት የክልሉ መንግስት በትኩረት ሲሰራ እንደነበረም ርዕሰ መስተዳድሩ ኡመድ ባቀረቡት ሪፖርት ገልጸዋል ለሪፖርተራችን ሚፍታህ አብዱልቃድር ዘገባ ህብረተሰቡና የጸጥታ አካላት በጋራ ባደረጉት ተሳትፎ በደቡብ ሱዳን የሙርሌ ጎሳዎችና በሌሎች አካላት የሚፈጸመው ድንበር ዘለል ጥቃት የከፋ ጉዳት እንዳያደርስ ለመከላከል አበርታሽ ተግባር መከናወኑን አቶ ኡሞድ ለምክር ቤቱ አብራርተዋል የክልሉ ምክር ቤት በዛሬ ውሎ በክልሉ ርዕሰ መስታት የቀረበውን የ2012 በጀት ዓመት እቅድ አፋጽም ሪፖርት ላይ ሰፊ ውይይትም አካሂዷል በነገ ሁለትም ይቀጥላል ጉባኤው የ2013 እቅድና በጀት እንዲሁም የተለያዩ አዋጆችና ልዩ ልዩ ሹመቶችንም ያጸድቃል ተብሎም ይጠበቃል